ጤና ይስጥልን። ይህ ከቶሮንቶ ካናዳ የሚተላለፍላችሁ የአዲስ ቅኝት የዜና ሰዓታችን ነው። አብራችሁን ቆዩ። ጤና ይስጥልኝ የአዲስ ቅኝት ኒው ፐርስፔክቲቭ አድማጮች እና ተመልካቾች፣ እንደምን ሰንብታችኋል? ዛሬ ዲሴምበር 18 ቀን 2023 ዓመተ ምህረት ነው። እንደተለመደው ሁለቱ በታሪክ ውስጥን በማስቀደም ወደ ዕለታዊ ዜናዎቹ መራችኋለሁ። በቅድሚያ የምናገኘው 1904 ነው። ዊልፍ ካርተር በካናዳ የሀገረሰብ ሙዚቃ ወይም ካንትሪ ሚውዚክ አባት ተብሎ ይታወቃል። ይህ ሰው በሂልፎርድ ኖቫ ስኮሻ በ1933 ተወለደ። የመጀመሪያ አልበሙ ማይ ስዊስ ሙንላይት ሉላቢ እና ዘ ካፕቸር ኦፍ አልበርት ጆንሰን የተሰኙ ስራዎች ከመጀመሪያዎቹ የዊልፍ ካርተር ካናዳዊ ሀገረሰብ ቅጂዎች መካከል በቀዳሚነት በታሪክ ተመዝግበው ይገኛሉ። ይህ ሙዚቀኛ የተወለደው በ1904 በዛሬው ዕለት ነበር። በ1950 ሁለተኛው የልዕልት ፓትሪሺያ ባታሊዮን አብሪ ሻለቃ በፑሳን ደቡብ ኮሪያ ዘመተ። ይህ ከካናዳ የኮሪያ ጦርነት ዘማቾች ቀዳሚ ሆኖ የተመዘገበው ባታሊዮን በ1950 ነበረ። በ1950 በዛሬዋ ዕለት ነበር ኮሪያ ምድር የረገጠው። 1997 የኖቫ ስኮሻ መንግስት በ1992 በተከሰተው እና የዌስትሬይ ማዕድን ፍንዳታ በሚባለው 26 ሰዎች የሞቱበት አደጋ የደረሰውን ጉዳት በተመለከተ በይፋ ይቅርታ የጠየቀው በ1997 ዓመተ ምህረት ልክ በዛሬዋ ዕለት ነበር። 2 መራረጥኩላችሁ። ሁለቱም በታሪክ ውስጥ የተመለከቱ መረጃዎች እነዚሁ ነበሩ። ወደ ዕለታዊ ዜናዎቹ መራችኋለሁ። ከዜናዎቹ ጋር ሶስና አሸናፊት ቆያችኋለች። ወደ ዝርዝሩ ከማምራቴ በፊት ርዕሶቹን ላስቀድም። በካናዳ ከወር ያነሰ ጊዜ የቀረው የሲባ ብድር ተቀባዮች ከባንክ የደረሳቸው ደብዳቤ ግራ እንዳጋባቸው ገለጹ። የ2023 ዓ ም ከመጠናቀቁና አዲስ የፈረንጆች ዓመት ከመጀመሩ በፊት የኢትዮጵያ ማህበር በቶሮንቶና አካባቢው ለኢትዮጵያ አዲስ ዓመት በጎ ፈቃድ አገልጋዮች የእውቅናና የምስጋና ፕሮግራም አካሄደ። ሴቶች ለመማር የሚከፍሉት ዋጋ ትልቅ እንደሆነ ተነገረ። ኢትዮጵያውያን በጅቡቲ በልመና ላይ መሰማራታቸው ተነገረ። አቶ ታዬ ደንዳ እስካሁን ድረስ ፍርድ ቤት አለመቅረባቸውን ባለቤታቸው ተናገሩ። ግዙፉ ነዳጅ አምራች ኩባንያ በቀይ ባህር በኩል ነዳጅ ማመላለሱን አቋረጠ። በአውሎ ነፋስ የተወሰደው የ4 ህፃን ዛፍ ላይ በህይወት መገኘቱ ተነገረ። የአዲስ ቅኝትን የዩቲዩብ ሊንክ ብትጫኑ ዝርዝሩን ታደምጡታላችሁ። አብራችሁን ቆዩ። መልካም ቀን እንዲሆንላችሁ እንመኛለን። ከ3 በፊት የተቀበለችውን የካናዳ ኢመርጀንሲ ቢዝነስ አካውንት ወይም ሲባ ብድር በተመለከተ ብቁ አይደለሽም የሚል ደብዳቤ ባንኩ ጻፈላት። በኮቪድ ወረርሽኝ ሳቢያ አነስተኛ ቢዝነሶችን ለመደገፍ በፌዴራል መንግስት ከተካሄዱ ፕሮግራሞች አንዱ የሆነው የሲባ የሚባለው የብድር አገልግሎት ማብቂያ ጊዜ ከወር ያነሰ ጊዜ ቀርቶታል። ይህን በአስቸኳይ እንዲከፍሉ ጥሪ የደረሳቸው ሰዎች ከተበደሩት 60,000 40 ሲመልሱ 20 ምህረት ያገኛሉ። ሆኖም በጣም በርካታ ቢዝነሶች ለብድሩ ብቁ አይደላችሁም የሚል ደብዳቤ ከባንኮቻቸው እየደረሳቸው መሆኑን ለሲቢሲ ገልጸዋል። ይህ ደብዳቤ ከባንክ ከደረሳቸው አንዷ ፓውሊን ፒንክ ስኪነር ስትሆን በሪችመንድ ሂል ኦንቴሪዮ በችርቻሮ ንግድ ላይ ተሰማርታ ትገኛለች። ይህች ሴት ብድሯን 40,000 ከፍላ 20,000 ምህረት ለማግኘት ስትሰናዳ ባንኳ ለብድሩ ብቁ አልነበርሽም የሚል ደብዳቤ ልኮላታል። ከዚህ ቀደም ይህን በተመለከተ ምንም የደረሰኝ ነገር ባለመኖሩ ደነገጥኩ ብላለች ፓሊን። እናም ባንኩ ብድሩን በዲሴምበር 31 መክፈል አለብሽ እንዳላት ገልጻለች። በጣም አዝኛለሁ፣ የሆነው ነገር ፈጽሞ ከሙያና ከስነ ምግባር ውጪ ነው ስትል ለሲቢሲ ተናግራለች። ወደ 900,000 የሚሆኑ ቢዝነሶች ለሲባ ብቁ ሆነው ብድር የተፈቀደላቸው ሲሆን ሆኖም ከነዚህ ውስጥ 50,000 ያህሉ ለብድሩ ብቁ አይደሉም ተብለው እንደነበር ለተወካዮች ምክር ቤት ከቀረበ ዶክመንት መመልከቱን ገልጾ ሲቢሲ አስነብበዋል። ያዘጋጀነው ፕሮግራም የኢትዮጵያን ካናዳን ዴይ ምክንያት በማድረግ ያን ፋሲካ በዓል እንዲሆን የእያንዳንዳችሁ አስተዋጽኦ
መልካም ስለሆነና በሚገባ በመልካም ለጨረሰን ለተከናወነ ሁሉ ሰው ደስ ብሎት ያለምን መንከንና ችግሮች ለተከናወኑ በዛ የተነሳ ማህበሩ በጣም ደስተኛ ስለሆነ ሁልበታችሁን አቅማችሁን ሁሉ ኢንቨስት አርጋችሁ ለዚህ ባል መሳካት ከፍተኛ ስለዋጣው ስላደረጋችሁ ያንን አፕሪሼት ለማድረግ ነው። ናሄ ማህበር ሲቋቋም የዛሬ 43 አመት 1980 በፕሮጀክት አቆጣጠር እንደዚሁ በበጎ ፈቃደኞች ነው 10 በማን ሞላ የበጎ ፈቃደኞች ነው ይቋቋማል። ከዛ ተነስቶ በልዩ ልዩ ሁኔታዎች አልፎ አንድ ጊዜ እንደውም ይሄ ቢሮ ሳይኖረው በየሰዎቹ ቤት እየተሰበሰብን ነበር ይደረሰው ሁሉ ጊዜ በበጎ ፈቃደኝነት። የ2023 ዓመተ ምህረት ከመጠናቀቁና አዲሱ የፈረንጆች ዓመት ከመጀመሩ በፊት የኢትዮጵያ ማህበር በቶሮንቶና አካባቢው ለኢትዮጵያ አዲስ ዓመት በጎ ፈቃድ አገልግሎቶች የውቀናና የምስጋና ፕሮግራም አካሂዷል። ባለፈው ቅዳሜ ዲሴምበር 16 ቀን ከኩለ ቀን ጀምሮ በዳንፎርስ አቬኑ 1950 በሚገኘው የኢትዮጵያ ማህበር በቶሮንቶና አካባቢው ጽፈት ቤት በርካታ የኮሚኒቲው በጎ ፈቃደኞች በተገኙበት የውቀናና የሰርተፍኬት አሰጣጥ ስነ ስርዓት ተካሂዷል። ማህበሩ ለበርካታ ዓመታት የአመቱ ሲካሄድ የቆየውን የኢትዮጵያ ቀንና የአዲስ አመት አቀባበል ዝግጅት በአማረና በተሳካ ሁኔታ እንዲካሄድ በተለያየ ዘርፍ የተሰማሩ የኢትዮጵያ ኮሚኒቲ አባላትና በጎ ፈቃደኞች ተሳትፎ ከፍተኛ እንደነበር በእለቱ ሰርተፍኬቱን የሰጡት የማህበሩ ፕሬዝዳንት ወይዘሮ መሰረት ደመቀ ተናግረዋል። ድርጅቱ የሁላችንም ድርጅት ነው። ደግሞ ብዙ ስራ የሚሰራው ቮለንተሪዝም አላደለ የነጻ አገልግሎት በጣም አስፈላጊ እንደሆነ ያው ድርጅቱ ፋንዲንግ የሌለው ድርጅት ነው። ግን የሁላችንም ትብብር አሶሲዬሽኑን ለማሳደግ የሁላችንም ማስተዋጽኦ ያስፈልጋል። በእለቱ የአዲስ ቅኝት የሚዲያ አገልግሎት የማህበሩን እንቅስቃሴ በተመለከተ በሚዲያ አገልግሎት ላደረገው አስተዋጽኦ እውቅና ተሰጥቷል። ቮለንተሪዝም ትልቅ ነው። እንደም ሲነገር እንደሰማችሁ እኔም እዚህ ሀገር ከመጣሁ ጊዜ ጀምሮ ጋዜጣና ሬዲዮ አዘጋጃለሁ ከባለቤቴ ጋር። አዲስ ቅኝት ይባላል። አይሆን ብዙዎቻችሁ ታውቁታላችሁ። በሳምንት ለሁለት ሰዓት ሐሙስ ቀን ከ2 PM እስከ 4 PM ድረስ ላይቭ ትራንስሚሽን አለን በአይሃፕ ሬዲዮ ላይ፣ በሬጀንት ሬዲዮ እንዲሁም በሶሻል ሚዲያ በፌስቡክ፣ በዩቲዩብ፣ በሊንክዲን እና በሁሉም አይነት የሶሻል ሚዲያ አማራጮች ልታደምጡ ትችላላችሁ። ዋናው ትኩረታችን የኮሚኒቲያችን ጉዳይ ነው። ኮሚኒቲያችንን ከሌላው ካናዳዊ ጋር ማገናኘት ነው። በቅርቡ ደግሞ ጋዜጣችን ተቋርጦ ስለነበር በኮቪድ-19 ምክንያት አሁን ዲጂታል መጽሔት ጀምረናል። አዲስ ፐርስፔክቲቭ ይባላል። በእንግሊዘኛም በአማርኛም ነው። ስለዚህ ይሄንን $5 ከኦንላይን ስቶራችን ላይ መግዛት ትችላላችሁ። www.addisperspective.com ሾፕ ሴክሽን ውስጥ ከገባችሁ ታገኙታላችሁ። ከዛ በተጨማሪ መጽሐፍ፣ በቅርብ የጻፍኩት መጽሐፍ አለ። ዲ አንኬጅድ ቮይስስ ይባላል። ከ15 ሀገራት ተወጡ ጋዜጠኞች እና ጸሐፊያን ጋር የጻፉት የኔ ሴክሽን እዚህ ውስጥ አለ። ዘ ቴል ኦፍ ማይ ቱ ካንትሪስ ይላል። ስለ ኢትዮጵያ እና ስለ ካናዳ ያለኝን ኤክስፒሪየንስ ነው የጻፉት። ሌሎቹም የየሀገራቸውን ኤክስፒሪየንስ ጽፈዋል። ለስደተኞች በተለይ ኤክሳይል ለሆናችሁ ሰዎች፣ ሬፊውጂ ለሆናችሁ ሰዎች በጣም ቶንስ ኦፍ ኤክስፒሪየንስ እዚህ መጽሐፍ ውስጥ አለ። 29 ብር ነው። እኔ ኦንላይን ስቶር ላይ አለ፣ አማዞን ላይ ታገኙታላችሁ። ማንኛውም የቡክ ስቶር በኢንፐርሰን መግዛት ትችላላችሁ። ፕሊስ አንብቡት። ለሁላችሁም መልካም የክሪስማስ በዓል የአዲስ ዓመት በዓል እንዲሆንላችሁ። በአውሎ ነፋስ የተወሰደው የ4 ወር ህፃን ዛፍ ላይ በህይወት መገኘቱ ተነገረ። በአሜሪካ ቴኒስ ውስጥ በአውሎ ነፋስ ተወስዶ የነበረው የ4 ወር ህፃን ዛፍ ላይ በህይወት እንደተገኘ ቤተሰቦቹ ተናገሩ። አውሎ ነፋሱ ተንቀሳቃሽ ቤታቸውን ይዞ እንደሄደና ልጃቸው ቤት ውስጥ እንደነበር የገለጹት ወላጆቹ በፈጣሪ ቸርነት ነው የተረፈው ብለዋል። የልጃቸው የ1 ዓመት ወንድም እንዲሁም እናትና አባት አነስተኛ ጉዳት ብቻ ደርሶባቸው ተርፈዋል ተብሏል። በኢትዮጵያ ሴቶች ለመማር የሚከፍሉት ዋጋ ትልቅ እንደሆነ ተነገረ። በሴቶች ላይ ጾታን መሰረት ያደረጉ ስነ ልቦናዊ፣ አካላዊ፣ ኢኮኖሚያዊ እና ማህበራዊ ጥቃቶች ከሌላው ማህበረሰብ በተለየ ይፈጸማል። የጥቃቱ መነሻዎች ማህበራዊ ህግን መሰረት ያደረጉ ሲሆኑ ይህም ሴቶችን ብቻ ሳይሆን ልጆችን፣ ቤተሰብን እና አጠቃላይ ማህበረሰብን እየጎዳ ነው። ሴቶችን ከጥቃት ለመከላከል እና መብቶቻቸው ተጠብቆ እንዲኖሩ በርካታ ዓለም አቀፋዊ እና
አገራዊ ህጎች መመሪያዎችና ፖሊሲዎች ቢኖሩም ጥቃቶቹ ሊቀሩ አልቻሉም። ሴቶች በቅርብ ቤተሰብ ከሚደርስባቸው ጥቃት በተጨማሪ በሀገር አቀፍ ደረጃ የተለያዩ አካባቢዎች በሚካሄዱ ግጭቶች፣ በአየር ንብረት ለውጥና በሌሎችም ምክንያቶች ከቤት ንብረታቸው ሲፈናቀሉ ይበልጥ ተጎጂ ሆነዋል። ጉዳቱ ለሁሉም ማህበረሰብ የሚደርስ ቢሆንም በሴቷ ላይ የሚደርሰው ጉዳት የተለየና ተደራራቢ ሆኖ ጾታን መሰረት ማድረጉ ችግሩን አባብሶታል ተብሏል። ባለፉት 3-4 አመታት በኢትዮጵያ ግጭት ብቻ ሳይሆን ጦርነት ያሉባቸው ስፍራዎች በመኖራቸው ሴቶች ይበልጥ ለጥቃት ተጋልጠዋል። ይህንን እንዴት እናስቀር? ስራዎች አልተሰሩም ወይ? ምን እናድርግ? በሴቶች ልጃገረዶች ላይ የሚደርስ ጥቃትን ለመከላከል ኢንቨስት እናድርግ በሚል በ16ቱ ጸረ ጾታዊ ጥቃት ቀናት ጾታን መሰረት ያደረጉ ጥቃቶች ይቆሙ ዘንድ የተለያዩ ውይይቶች ተደርገዋል። ውይይት ከተደረገባቸው አንኳር አጀንዳዎች አንዱ በኢትዮጵያ ሴቶችና ህጻናት ማህበራት ህብረት ታህሳስ 1 ቀን 2016 ዓ.ም በኢትዮጵያ የሴቶች ትምህርት ህግ ፖሊስና ማዕቀፎች ያሉባቸው ክፍተቶች፣ እድሎች በሚል የተዘጋጀው መድረክ ይገኝበታል ሲል ሪፖርተር አስነብቧል። ኢትዮጵያውያን ስደተኞች በልመና ጅቡቲን አጨናንቀዋታል ተብሏል። በቀይ ባህር ዳርቻዋ የጅቡቲ ከተማ አቦክ ነው የምንገኘው። ይህች ከተማ የመንን አሻግረው ለሚያልሙ ኢትዮጵያውያን ስደተኞች መሸጋገሪያ ናት። በ10,000 የሚቆጠሩ የተሻለ ህይወት የሚፈልጉ ኢትዮጵያውያን በየመን በኩል ወደ ሳውዲ አረቢያ ለመሻገር በማሰብ በጅቡቲ በኩል ያቋርጣሉ። እንደ ዓለም አቀፉ ስደተኞች ድርጅት መረጃ መሰረት ካለፈው ዓመት ከጥር እስከ 2016 ህዳር ድረስ ብቻ በጅቡቲ አድርገው 95,000 ፍልሰተኞች የመን ደርሰዋል። በአቦክ የባህር ዳርቻ ሰላምታ የሰጠናቸው ስደተኞች የእንዴት ናችሁ ጥያቄያችንን ሲሰሙ አይናቸው በደስታ በርቶ እጅ ነሱን። በቀይ ባህር ዳርቻ በተንጣለለችውና ለየመን በቅርብ ርቀት በምትገኘው የጅቡቲዋ አቦክ ከተማ አናት በሚበሳ ፀሐይ መካከል ላይታች ሲሉ የሚታዩ ኢትዮጵያውያን ስደተኞች ብቻ ናቸው። አገሬው በሙሉ ከፀሐይ ለመሸሽ በየቤቱ ከቷል። አቦክ ነዋሪዎቹ ሀዩ በማለት የሚጠሯት ከተማ ነች። ወደ የመን ለመሄድ የሚሹና ከየመን የሚመለሱ የሚገናኙበት ከተማም ናት። አቦክ ላለፉት ጥቂት ዓመታት የማያውቁትን አገር ናፍቀው የሚሰደዱ የኢትዮጵያ አፍላ ወጣቶችን ታስተናግዳለች። ያነጋገርናቸው አብዛኛዎቹ ከገጠሪቱ ኢትዮጵያ አካባቢዎች የመጡ ናቸው። እንኳን አገር ሊያቋርጡ ከቀያቸው ርቀው የሚያውቁ አይመስሉም። የረባ ጫማ አላደረጉም። ልብሳቸው ነጥቧል። ሰው በሞላበት ከተማ ውስጥ ከሰው ተነጥለው ይኖራሉ። እስር ሸሽተው ወይንም በፖለቲካ አይደለም ከአገር የወጡት። ግጭት ከሚያስጨንቃት ኢትዮጵያ ስርዓተው የተሻለ ህይወት ፍለጋ በነዳጅ ወደ ናጠጠችው ሳውዲ አረቢያ ያማተሩ ናቸው። እሱም ሰርተን ለመኖር ነው የወጣ ነው ሲሉ ይሰማሉ። ከሀረርጌ፣ ከጅጅጋ፣ ከአርሲ፣ ከወሎና ከሌሎችም የኢትዮጵያ አካባቢዎች ነው የመጡት። ቀይ ባህርን ፊት ለፊት ካደረገ አንድ ቤት አጥር ጥግ ሰብሰብ ብለው ተቀምጠው በኦሮምኛ ያወራሉ። የተወሰኑት እራፊ ጨርቅ አይናቸውን ሸፍነው በጀርባቸው ተንጋለዋል። ሰላም ስንላቸው ከተኙበት ለመነሳት ፍላጎት ያላሳዩ ነበሩ። ካጠገባቸው ካለ ድንጋይ ላይ ደግሞ ከ10 በላይ የሚሆኑ ተቀምጠዋል። ጅብሪል ገና አፍላ ወጣት ነው። እንባ ባዘለ ድምፁ በሺዎች የሚቆጠሩ እየመጡ የተወሰነው ይሰምጣል፣ ሌላው በረሃብ ይሞታል። ከዚህ ልናልቅ ነው፣ ለመንግስታችን አቤት በሉልን ይላሉ። የወጣትነት ተስፋው እና አቅሙ አብሮ የለም፣ ክዶታል። ከሀገር ርቆ ቋንቋ ተቸግሮ የሚበላው አቶ በችግር ላይ ነው ያለው። እነዚህ ወጣቶች እንደሚሉት ከ25,000 እስከ 50,000 ብር ለደላላ ከፍለው ከአገር ቢወጡም ደላላው የውሃ ሽታ ሆኖ ተስፋቸው እንደ ጉንበኖ እርቋል። ለዚህ ነው በአቦክ ባህር ዳርቻ ላይ በረንዳ አዳሪ ሆነው የቀሩት ሲል ቢቢሲ አስነብቧል። ከሰላም ሚኒስቴር ዴኤታነት ተነስተው መንግስትን ለመጣል ሲያሴሩ ነበር በሚል ከሳምንት ገደማ በፊት በቁጥጥር ስር የዋሉት አቶ ታዬ ደንዳ እስካሁን ድረስ ፍርድ ቤት አለመቅረባቸውን ባለቤታቸው ወይዘሮ ስንታየው አለማየሁ ለቢቢሲ ተናገሩ። ወይዘሮ ስንታየው ባለቤታቸው በህግ ቁጥጥር ስር ከዋሉ አንድ ሳምንት እንደሆናቸው አስታውሰው እስካሁን ድረስ ፍርድ ቤት አለመቅረባቸውን እንዲሁም ጠበቆቻቸውም እንዲያናግሯቸው እንዳልተፈቀደላቸው ተናግረዋል። እስካሁን ድረስ ፍርድ ቤት አልቀረበም። በቁጥጥር ስር ከዋለ ጀምሮ እርሱን ለማናገር የሚፈልጉ ጠበቆች ብዙ ቢሆኑም እንዲያናግሩ አልተፈቀደላቸውም።
ወይዘሮ ስንታየው ባለቤታቸው አቶ ታዬ ደንዳ ለማናገር በቀን 3 ደቂቃ ብቻ እንደተፈቀደላቸው ጨምረው ይናገራሉ። ብዙ ማናገር አይፈቀድም። ከ3 ደቂቃ ላልበለጠ ጊዜ ብቻ እንደምን ሰላም ነህ ማለት ብቻ ነው የምችለው። እርሱንም በቅጡ ሳልናገር ፖሊሶች ዝም እንድል ይነግሩኛል። ገና እኔ ጋር ሳይመጣ ቶሎ ጨርሱ ይላሉ ሲሉ ያለውን ሁኔታ ያስረዳሉ። ወይዘሮ ስንታየው ከቤተሰብ መካከል ለመጠየቅ የተፈቀደላቸው 2 ሰዎች ብቻ መሆኑን ተናግረው ከዚያ ውጭ ያሉ ግን መጠየቅ እንዳልተፈቀደላቸው ጨምረው አስረድተዋል። የኢትዮጵያ ሰብአዊ መብቶች ኮሚሽን በበኩሉ አቶ ታዬ ደንዳ ብቻ ሳይሆኑ አስቸኳይ ጊዜ አዋጅ ከታወጀ በኋላ የተያዙ ግለሰቦች በ24 ሰዓት ውስጥ ፍርድ ቤት እንዳልቀረቡ ይናገራሉ። የኢሰመኮ መብቶች ክትትልና ምርመራ ስራ ክፍል የሪጅ ዳይሬክተር ሰላማዊት ግርማይ አቶ ታዬ ደንዳ ብቻ ሳይሆኑ በአስቸኳይ ጊዜ አዋጁ ስር በቁጥጥር ስር የዋሉ ብዙ ሰዎች በተመሳሳይ ሁኔታ ውስጥ ናቸው። ስለዚህ እኛ በ24 ሰዓት ውስጥ ፍርድ ቤት መቅረባቸውን ሳይሆን ስለአያያዛቸውና ስለቤተሰባቸው ነው የምንከታተለው ብለዋል። የአስቸኳይ ጊዜ አዋጅ በአማራ ክልል የተቀሰቀሰውን አለመረጋጋት ተከትሎ የታወጀ ሲሆን እንደ አስፈላጊነቱ በሌሎች ስፍራዎች ላይም ተግባራዊ ሊሆን እንደሚችል በወቅቱ ተገልጾ ነበር። የአቶ ታዬ ደንዳ ባለቤት ይኖሩበት ከነበረበት የመንግስት ቤት ሙሉ ንብረታቸውን ሳያወጡ እንደታሸገባቸው ለቢቢሲ መናገራቸው ይታወሳል። ኢሰመኮ በበኩሉ የአቶ ታዬ ቤተሰብ ከሚኖሩበት ቤት ወጥተው ለችግር መጋለጣቸውን በማህበራዊ ሚዲያ ላይ ማየቱን ገልጾ ለማጣራት ክትትል እያደረገ መሆኑን ለቢቢሲ ገልጿል። ግዙፉ ነዳጅ አምራች ኩባንያ በቀይ ባህር በኩል ነዳጅ ማመላለስን አቋረጠ። ግዙፉ ነዳጅ አምራች ቢፒ ብሪቲሽ ፔትሮሊየም በደህንነት ስጋት ምክንያት ነዳጅ የጫኑ መርከቦች በቀይ ባህር በኩል ለተወሰነ ጊዜ ማለፋቸውን እንዲያቆሙ አስታወቀ። ኩባንያው ግዙፍ ነዳጅ ጫኝ መርከቦች በቀይ ባህር የሚያደርጉት ጉዞን ለማቋረጥ የወሰነው በቅርቡ በሁቲ አማጽያን መርከቦች ላይ ጥቃት ከተሰነዘረ በኋላ ነው። ይህን ውሳኔ በጊዜያዊነት ያስተላለፈው በአካባቢው ያለው የደህንነት ሁኔታ አስጊ ስለሆነ ነው ሲል አብራርቷል። በየመን ሁቲ አማጽያን ኢላማ መሆናቸውን ተከትሎ ሌሎች ዓለም አቀፍ የባህር ጭነት አመላላሽ ድርጅቶች መርከቦቻቸው በቀይ ባህር በኩል እንዳያልፉ ተመሳሳይ እርምጃ ወስደዋል። ከግዙፍ የመርከብ ጭነት አጓጓዥ መካከል አንዱ የሆነው ተቋም የእስራኤልን ካርጎ በቀይ ባህር በኩል ማስተላለፍ ማቋረጡን አስታውቋል። አቬር ላይን የተባለው ተቋም መርከቦች ተጨማሪ ትዕዛዝ እስከሚተላለፍ ድረስ ጉዞ እንዲያቋርጡ መወሰኑን ቢቢሲ ማወቅ ችሏል ሲል ቢቢሲ አስነብቧል። ለዕለቱ ያልነው የእስካሁኑ ነበረ። ሀሳብ አስተያየት ካላችሁ በተለመደው አድራሻዎቻችን ላኩልን። ለአዲስ ቅኝት የሚዲያ አገልግሎት አዲስ ከሆናችሁ ሰብስክራይብ አድርጉና የተለያዩ ዝግጅቶቻችንን ጎብኙ። www.addisperspective.com ብላችሁ ዌብሳይታችንን ጎብኙ። መልካም ቀን ይሆንላችሁ።